በተፈሪ ጠፋ ፍርፋሪ በመንግስቱ አለቀ ወጣቱ በኢህአደግ ነው መደመር አይደለም መቀነስ ሆነ ለምንድን ነው ፖለቲካችን እስካሁን ያሰመረው ከተባለ ፖለቲከኛ ስለሌለ ዲኤስቲቪ ምን ያህል ታክስ እንደሚከፍል አላውቅም ግን የሀገርህን ባህል በማደግ ላይ ያለው ካልቸርህን የራስህን ይደፈጥጡታል አብዮት ፈጣን መሰረታዊ ስንቀለውት ማለት ነው በዘርህ የምታገኘው በሳቢስት ነገር የለም ማለት የተባበሩት መንግስታት ባንዲራ ይግዳሃል ሰው በሰውነቱ በማናቸውም ቦታ የመንቀሳቀስ መብት መሬትንም ቢሆን በዘር ሳይሆን በላብህ ተወዳድረህ የምታገኘው ነገር ነው ሀገሪቱን የምጣኔ ሀብት ቀውስ እንዴት መፍታት ይችላል የባህል አብዮት ኢትዮጵያ ውስጥ ስራ ሳይሰራ ገንዘብ የሚዘረፍበት እኔ የሚከፈልበት ሳይሆን የሚዘረፍበት ነው አስተማሪነት በቃ ሌላ ስራ እድል መወዳደር አቅቶ የሚዝገባበት የመጨረሻ ምሽግ መሆኑ በጣም ሊያውም ደግሞ አስተማሪነት ትውልድ መቅረጫ መሆኑ የትኛው ነው ያልመከነው ሴክተር እስቲ ንገረኝ ማንኛችንን ጎበዝ እና አዋቂ እዚህ ሀገር ለአርሰናልና ማንቸስተር ጨዋታ እጅ ሰጥተው ስፖንሰር ሲያደርጉ ታያለ ኢሪስፖንስብል ነው ይኸውልህ አሁን ምን እያደረጉ እንደሆነ ራሱ እነሱ አልተገነዘቡም ይሄ ባንዳነት ነው የባንክና ኢንሹራንስ እና የካምፓኒዎች በግል ትውውቅም ጭምር የባል ኢምፔሪያሊዝምን ስፖንሰር መታረጉ ከዚህ ስራ ተቆጠቡ እያሱ ዳቦ ነው ትራሱ ተባለ በዘውዲቱ ሙሉ ነው ሊማቱ ጤና ይስጥልን የተከበራችሁ የኛ ቴሌቪዥን ተመልካቾች እንደምን ቆይታችኋል? የሳምንታዊው የኛ መድረክ ዝግጅታችን ነው። በዛሬው ፕሮግራማችን ላይ አንድ እንግዳ ከአንድ ርዕሰ ጉዳይ ጋር ይዘንላችሁ ቀርበናል። የዛሬው እንግዳችን የፖለቲካል ኢኮኖሚ ተንታኝ ሆኑ አቶ ሹአፈራው ሽታውን ሲሆኑ እንግዲህ ከሳቸው ጋር በሚኖረን ቆይታ ደግሞ በቅርቡ ባሳተሙት አንድ መጽሐፍ ላይ አዳዲስ የምጣኔ ሀብት ፍልስፍናዎችንም ይፋ አድርገዋል። ከዛ ጋር ተያይዞ እንደ ሀገር አሁን ባለንበት የጦርነት ጊዜ ውስጥ ሀገራችን ሊያጋጥማት የሚችለው የምጣኔ ሀብት ቀውስ ምን ያህል አሳሳቢ ነው ስለሚሉ ነገሮች የምናነሳ ነው የሚሆነው። አቶ ሹአፈራው ጥሪያችንን አክብረው ስለተገኙ ከልብ አመሰግናለሁ። መልካም እንግዲህ መጽሐፉትን ሳይ ነበርና መጽሐፉት ላይ ሀገርን በሐሳብ ለመምራት ይቻላል አስፈላጊውም ያ ነው የሚል ሐሳቦችን በተደጋጋሚ ሲያነሱ ነበር። እኔም እንደ መታደል ሆኖ ከርሱ ጋር ከዚህ በፊትም በተለያዩ የምጣኔ ሀብት ቆይታዎች ሐሳቦችን መለዋወጥ ችለን ነበር። ግን ኢትዮጵያ የባህል አብዮት ያስፈልጋታል የሚል ሐሳብ ላይ አጽንኦት ሰጥተው ሲያወሩ እንዲሁም ሲጽፉም ስላታዘብኩ ነው። እና ይሄኛው እምነት እንደው የቁጠባ የንባብ የባህል አብዮት እኛ ሀገር ላይ ለምን ሊያስፈልግ ቻለ? ምንስ ውጤት ሊያመጣ ይችላል የሚለውን ነገር እናስቀድም። አመሰግናለሁ። ምንድነው የባህል አብዮት በኢትዮጵያ አስፈላጊነቱን መናገር ከጀመርኩ እንደ አንድ ጥቂት ከለውጡ ወዲህ በተለያዩ ሚዲያዎች ላይ ለመናገር ሞክር ነበር እና ግን በተለይ ባለፈው 60 ዓመት በልዩነት ካየን ደግሞ ባለፈው 27 ዓመት ወያኔ ኢትዮጵያን የመራበት መንገድ እና አሁን ዓለምንም ርህራሄ የማህበራዊ መዋቅሮቻችን በጥስጥሳቸው እንዲወጡ የተደረገበት ሁኔታ ነው እና ሁለመናችን ሲታይ ድክመት የማይታይበት ዘርፍ ይላል ማለት ነው። ነገር የትኛው ዘርፍ ነው ድክመት የማይታይበት? ከፍተኛ ዝቅጠት ይታያል። እውነቱን መነጋገር ግን በጣም ያስፈልጋል። የኔ መጽሐፍ ዲመቴ ይባላል። ዲ ዲሞክራሲ፣ መሬት፣ ቴክኖሎጂ ሶስቱ ከባህል አብዮት ጋር ሲደመሩ እኩል ይሆናል አንዲት ጠንካራ የተዋደች ኢትዮጵያን ይፈጥራል ነው ቀመሩ። የዲሞክራሲ የመሬትና የቴክኖሎጂ ያንዳቸው ከሌላኛቸው ጋር መስተጋብራዊ ግንኙነትና ህልው መሆን በተግባር ጭምር ከባህል አብዮት ጋር ሲታክልበት ደግሞ ጥሩ ኢትዮጵያን ይፈጥራል ነው የሚለው የመጽሐፉ ርዕስ። አስኳሉ ግን የባህል አብዮት ነው ይላል። ለምን የባህል አብዮት
አብዮት ማለት ስንማቱ የሚለው ነገር አድማጮችም ሊጠመጣቸው ይቀርብ። አብዮት ፈጣን መሰረታዊ ስንቀለውት ማለት ነው። እንዳልመተደር ሆኖ ግን በኢትዮጵያ ውስጥ ስማቸው የጠፉ መልካም ስሞች አሉ። አንዱ አብዮት ነውና እኔ ያልኩ ያለሁት የባህል አብዮትን እንጂ የፖለቲካ አብዮትን አይደለም። ስልጣን በተመለከተ ህዝባዊ መንግስት መቋቋም ያለበት በሶስት መንገድ ነው ይላል መጽሐፉ። በውስጥ ገጽ አንደኛው ነጻ ምርጫ ነው፣ ሁለተኛው ነጻ ምርጫ ነው፣ ሶስተኛው ምርጫ ነው። በዚህ መንገድ ብቻ ነው በአንደኛው ክፍለ ዘመን ዴሞክራሲያዊት ኢትዮጵያ ልትፈጠር የምትችለው። ለዛ የሚያስፈልገው አውድ መከፈት አለበት። አውዱ ሊከፈት የሚችለው ስልጡን የሆነ ለራሱ መሟጋት የሚችል ታታሪና በእውቀት የበለጸገ ህብረተሰብ መፍጠር የሚቻለው በባህል አብዮት በኩል ነው። በዚህ ላይ ደግሞ ወያኔ አለምንም ርህራሄ በጣጥሶታል። ሶሻል ፋብሪካችን ብያለሁ እና እሱ የሚጠገነው እና መልክ የሚይዘው በባህል አብዮት ማለት በስራ ባህል፣ በቁጠባ ባህል፣ በንባብ ባህል ነው። እነኚህ ነገሮች ህልው ሲሆኑ የተሻለች ኢትዮጵያን ያመጣልናል፣ ፕላስ የዘር ፖለቲካውንም አደብ ያስገዛልናል ነው። ለምሳሌ በመጽሐፌ ገጽ የጀርባ ሽፋን ላይ በነገራችን ላይ ጥያቄና መልስ ነው። አንዲት ጋዜጠኛ ስጠይቀኝ እኔ ስመልስ ምናልባት ኢንተርቴን ሊያዝናና በሚችል መልኩ የቀረበ ነው እና ስምህ ማን ነው እስቲ ራስን አስተዋውቅ ስትለኝ ራሴን አስተዋውቃለሁ እና እስከ አያቴ ስም ስነግራት ይህ ሁሉ ምን አዘረዘረህ ምናምን ትለኛለች። ምን አድርጊ ትይኛለሽ? እኔም እኮ ምሽጌ ሊያዝ ብዬ ነው ምናምን ስላት፣ አየህ በዘርህ የምታገኘው በሳቢስቲ ነገር የለም ትላለች። የተባበሩት መንግስታት ባንዲራ ይግድሃል። የዓለም አቀፍ የሰብአዊ መብት ድንጋጌ አንቀጽ 2 እንዲህ ይላል፣ እንደ ዘር፣ ቀለም፣ ጾታ፣ ቋንቋ፣ ሃይማኖት፣ የፖለቲካም ሆነ የሌላ አስተያየት፣ የዜግነትም ሆነ የማህበራዊ አመጣጥ፣ ትውልድ ወይም ሌላ አይነት ደረጃ በመስጠት ምንም አይነት ልዩነት ሳይደረግ እያንዳንዱ ሰው በዚህ መግለጫ ውስጥ ለተዘረዘሩት መብትና ነጻነት ብቁ ነው እና ከዚህ እንቁላል ለማግኘት ትንሽ ማሽካካት ያስፈልጋል። ወዝህን፣ እውቀትና ልምድህን አስተባብረህ ጊዜና ገንዘብን ቆጥበህ በንባብም ራስን እያጎለበትክ በመስራት በገበያ ተወዳድረህ ገበያ የምትሰጥህን ከመቀበል ውጪ ከፍም ዝቅም የሚል ነገር ልታገኝ አትችልም። ቁርጥህን ወቅ። እንዲሁ በብላሽ ማንጓበብ ደግ አይደለም። በቃ ይኸው ነው ትለኛለች። በዚህ መልኩ ነው የቀረበው እና የካልቸር ሬቮሉሽን ይህን የዘር ፖለቲካውን አደብ ለማስገዛት ሰው በሰውነቱ በማናቸውም ቦታ የመንቀሳቀስ መብት አለው። መሬትንም ቢሆን በዘር ሳይሆን በላብህ ተወዳድረህ የምታገኘው ነገር ነው እና ኢትዮጵያ ክላሲክ ሆኖ የዓለም ሳቦት ወጥታለች። ይህም ሊሆን የቻለው ወያኔ በ83 አሸንፎ ከመጣ በኋላ ያው አሸንፎ ልበልህ በኤኒሚስ ቦታውን ወስዶ 27 ዓመት ያው ዓለምንም ርህራሄ ቀጥቅጦ ገዝቶናል እና የአንድነት ኃይሉ ደካማነት ነው። ያኔም ደካማ ነበር የአንድነት ኃይሉ፣ አሁንም ልቁስቁስ ይላል። እንደውም የወደለው ጡንቻ የብሔር ብሔረሰብ ፖለቲካ ነው። ያንን አደብ ለማስገዛት የካልቸር ሬቮሉሽን ያስፈልጋል። የካልቸር ሬቮሉሽን የንባብ የቁጠባ የስራ ባህሉ ህልው እንዲሆን ሚዲያ፣ የተለያዩ ተቋማት አስተዋጽኦ አላቸው ሊባል ይችላል። ግን አሁን ለምሳሌ ወያኔ ደሴ ገባ ተብሎ እኔ የኢትዮጵያ ኤፍኤም ሬዲዮኖች ሁሉ ቼክ ሲያደርግ ቅልጥ ያለ የአርሰናል ማንቸስተር ወግ አለበት እና እንደው ይሄ እኮ አቶ ሸዋፈር ነው እመልሶታለሁ ወደ እሱ ጉዳይ አንድ ጥያቄ ሌላም ስላዘጋጀው ነው። ግን በመሀል ይሄ የባህል አብዮቱ ላይ አንድ ሀሳብ እንዲያነሱልኝ ነው። የባህል አብዮት እኛ ሀገር ላይ እውን ቢሆን የሀገራችንን እርስዎ እንግዲህ በብዙዎቻችን ዘንድ የሚታወቁት የፖለቲካል ኢኮኖሚን በመተንተኑ ነው እና የባህል አብዮት እኛ ሀገር ላይ እውን ቢሆን የሀገሪቱን ምጣኔ ሀብት በምን ባለ መልኩ ሊደግፍ ወር ደግሞ አሁን ያለበትን ውጥረትና እንዴት ባለ መልኩ ማረጋጋት የሀገሪቱን የምጣኔ ሀብት ቀውስ እንዴት መፍታት ይችላል የባህል አብዮት? አዎ ምንድን ነው መሰለህ፣ በኢትዮጵያ የባህል አብዮት ተሞክሯል። በደርግ ጊዜ መሰረተ ትምህርት እኮ የታወጀበት ዘመን ነው እና ከ95% መሀይምነት ወደ 35% ዝቅ ያለበት እና ሁለት ጊዜም በዩኔስኮ ሽልማት ያገኘችበት ሁኔታ ነው የነበረው ኢትዮጵያ እና ደርግ የመንግስቱ ኃይለማርያም እዚህ ላይ ጥሩ አስተዋጽኦ አድርገዋል። ግን በፖለቲካዊ መወጋገር የተነሳ የካልቸር ሬቮሉሽኑ እንትን ወደ ልማታዊ መሆን አልቻለም ነው። በምን መልኩ ላልከኝ፣ ለምሳሌ የስራ ባህል ላልኩህ፣ በቀን ስንት ሰዓት ነው የሚሰራው ሰው? ፕሮዳክቲቭሊ ምርታማ በሆነ መልኩ ሰው በቀን ስንት ሰዓት ነው የሚሰራው? ቻይና በዛሬ ዘመን በ11 ቀን ውስጥ አንድ ፋብሪካ ተክለው የሚያቆሙ ጀግኖች ናቸው።
ሚ ሀገር እኮ ኢቭን ለመወሰን እንኳን ራሱ እሺ አትቸኩል ረጋበል እንዲኮ አይደለም እናም ተባላል እና እንደውም የሪስ ስራ ወጣ ስለሆነ ተሆነ ተብት ወቀሳል ኢቭን በፕሮፌሰሮች እንጭምር ማለት በዩኒቨርሲቲ ውስጥ ማለት እና ብዙ ሰዓት መስራት ብዙ ሰዓት ብቻ ሳይሆን ፕሮዳክት በመርታማ በሆነ መልኩ መስራት አለብህ ነው አሁን ኢትዮጵያ ውስጥ ብዙ ሰዎች ስራ ሰራን ብለው ይወዘወዛሉ ጧት ማታ ገንዘብ አገኛለን ብለው ማለት ነው ስራ ሰርተን ውጤት አላመጣንም ይላሉ ስራ ተሰራ የሚባለው በተለይ ማርኬቲንግ በጣም ክላሲክ የሆነ ፊሎሶፊ ያለው ስራ ሰራህ የምትለው ወይንም ክፍያ ይገባኛል የምትለው ለምሳሌ በዛሬው ዕለት ባለ 20 ፎቅ ህንጻ ስትወጣ ስትወርድ ብትውል ያገኘው ነገር ከሌለ ክፍያ ይገባህም ይላሉ ማርኬቲንግ አን በጣም የምወደው እንት ነው በቃ ልቤን የሚነካኝ ፍልስፍና ነው እና ግን ሰዎች ለምሳሌ ቀጥራቸው በቂ ውጤት ሳያመጡ ያችኑ ውል ስላላቸው ብሬን ደሞዜን አምጣ ብለው ይላሉ ወጭም ኢትዮጵያ ውስጥ ስራ ሳይሰራ ገንዘብ ይዘረፍበት እኔ የሚከፈልበት ሳይሆን የሚዘረፍበት ነው የሚለው እሱ ነገር መስተካከል አለበት ነው አሁን ጥሩ ጥሩ ፖሊሲዎች ይወጣሉ ፖሊሲዎቹም ወደ ተግባር ለማህልሙ ለማድረግ የሚሰራ ህብረተሰብ አያስፈልግም የሚሰራ ቴክኖክራት ቢሮክራት አያስፈልግም ያስፈልጋል በስብሰባ ተጠምዶ ስራ ስብሰባ አዝ ቢዝነስ ዩዥዋል ቢዝነስ እንደ ስራ የተቆጠረበት ሀገር እኮ ነው ያለው ይሄንን ትራዲሽን መቀየር በጣም ያስፈልጋል ለቁጠባ ደግሞ በነገራችን ላይ ካልተቆጠበ አንድ ሀገር ችግር ውስጥ ወድቃለች ለምሳሌ አሁን ወያኔ ጦርነት ከፍቷል አሉ አሁን በመጠባበቂያ ገንዘብ ካዝናችን ውስጥ ምን ያህል ገንዘብ አለ የሚለው ነገር አጠያቂ ሆነና አየህ ሀገር ችግር ውስጥ በወደቀችበት ጊዜ ከመጠባበቂያ ገንዘቡ ዘገና አርጋ በአስፈላጊ ሴክተር ለኢኮኖሚውን በሚደግፍና ኢኮኖሚው ደግሞ በመደገፉ የተነሳ ጦርነቱን በድል አድራጊነት ወይ በአጭር ለመቋጨት የሚያስችል ግራውንዶችን ስራዎችን ለመስራት ይችላል ቁጣባ ይገድ ነው ሀገር ያድናል ነው ለምሳሌ በቻይና በአመት ከሚገኘው 50 በመቶ መቆጠብ አለበት የሚል ህግ አውጥታለች ወይም ልማድ ዋለ ኖርማል ነው ማለት አይደለም በነገራችን ላይ በአብዛኛው እስከ 20 በመቶ ነው የሚመከረው ግን ራፒድሊ እቻ ሀገር በ1978 ወዲህ በተለይ ዴንግ ከያዟት በኋላ ከማውሆል ፈት በኋላ በ60 አመት ውስጥ ያለም ሁለተኛ ግዙፍ ኢኮኖሚ ባለቤት ሆናለች ነው በያዘችው መንገድ ከሆነ በጣም አስፈሪ ነው ከ10 እና ከ15 አመት በኋላ አሜሪካን ቀድማ ያለም ሀያል እና ያለም ትሆናለች ራሷ ከህዝብ ቁጥሩ አንጻር ማለት ነው ስለዚህ ቁጠባ እንዴት አድርጎ እንደደገፈ የቻይና ኢኮኖሚ ማጥናት ይቻላል እና ቁጠባ ያስፈልጋል እያንዳንዱ ግለሰብ በወር ከሚያገኘው 20 በመቶ የመቆጠብ ግዴታ በአዋጅ ቢታወጅ ከአንድና ከሁለት አመት በኋላ የኢትዮጵያን ኢኮኖሚ ታይዋለህ ቢኮዝ አንተ የፈጠራ ሐሳብ ቢኖርህ ለዛ ፈጠራ ሐሳብህ ገንዘብ ማግኘት መቻል አለብህ ብዙ ሐሳብ ያለው መስራት የሚችል ሰው አለ አይደል ግን አነስተኛ ክሬዲት እንኳን በቀላሉ አቬለብል የሚሆንበት ሁኔታ ሊፈጠር የሚችለው ቁጠባ ካልቸሩ ነው ገንዘብ ማግኘት ችግር አለ ሌላው ንባብን በተመለከተ ባይዘው ኢራኖች በጣም አንባቢዎች ናቸው ይባላልና ዛሬ እኮ የሚያነብሰው አስተማሪም እኮ አይነብም ደረጀ ገብሬንም የሚባል አንድ አሁን ጥሩታ ላይ ነው ዩኒቨርሲቲ አካባቢ ነበር ሰው አጥንቶ ነበርና ወደ ገጠር አስተማሪዎችን ጠይቆ ታነባላችሁ አናነብም አሉኝ አሉ ቴሌቪዥን ላይ ሲያወራ ሰማሁት ምን ነው ስላቸው ማንበብ ስለማንወድ ነው አስተማሪነት በቃ ሌላ ስራ እድል መወዳደር አቀቶ የምንስገባበት የመጨረሻ ምሽግ መሆኑ በጣም ሊያውም ደግሞ አስተማሪነት ትውልድ መቅረጫ መሆኑ እና ወዴት ይሄድ ነው መፈስ አባብዛይ ባይዘው ፈሪሳነት እኮ አይመስለኝም ሀገር ተፈርሳለች ሲባል እኮ ብዙ ምክንያት ነው ያሳጋል ብዙ ምክንያት ሶ ይሄን ሁሉ ሊያስተካክል የሚችለው የባህል አብዮት ነው አንባቢ ህብረተሰብ ቢፈጠር ይወለድ ለ120 ሚሊዮን ህዝብ ጥብቅና ቆምለታለው የሚሉ አክቲቪስት ወይ ምሁር 30-40 ቢሆን እንደዛ ከሚሆን ዮ እንደውም የሀገሪቱን ፖለቲካል ኢኮኖሚ ወደ ታች ወደ ህብረተሰቡ ለማውረድ እንዲቻል ንቃት ያለው ህብረተሰብ መፍጠር የምንችለው በንባብ በኩል ነው እና ሰልፍ ሰፊሽንት የሆነ ሰልፍ ዲፔንደብል የሆነ ህብረተሰብ መፍጠር እንችል ነበር ነው ግን አሁን ያለነው ባንኮች እኮ የአርሰናልና ማንቸስተርን ጨዋታ እኮ ስፖንሰር ያደርጋሉ በፍልስፍናና በእውቀት ላይ ያለ እንትን አለ እንደው እዚህኛው ሐሳቦት ካምፓኒ ሲኦ ለዋዛና ፈዛዛ ጉዳይ ገንዘብ ታዲያ የትኛው ነው ያልመከነው ሴክተር እስቲ ንገረኝ ማንኛችንን ጎበዝ እናዋቂ እዚህ ሀገር እስቲ ልጠቅስልኝ ከቻል እዚህኛው ሐሳብ ላይ አንድ ጥያቄ ልጨምርሉትና በደንብ እንዲያነሱልኝ ነው
መጽሐፉ ላይ የባህል ኢምፔሪያሊዝም የሚባለን ነገር አንስተውልኛል። አሁንም ድረስ የባህል ኢምፔሪያሊዝም እኛ ሀገር ውስጥ አለ የሚል ነገር ሲያነሱ ነበር በጽሑፉ ላይና እስኪ ስለሱ ነገር በደንብ ያንሱልኝ። ደጋግሞም ሲያነሱ ነበር ኢትዮጵያ ውስጥ እንደ ሀገር አሁን ትልልቅ የፖለቲካል ኢሹዎች አሉ፣ የኢኮኖሚ ውጥረቶች ባሉበት ሰዓት ላይ ወጣቶቻችን የሚያጓጓቸው ህዝቡንም ትኩረቱን የሚስቡ ነገሮች ሌሎች ናቸው እና እሱ ላይ ደግሞ አንድ ሀሳብ ያንሱልኝ። የስ የባህል ኢምፔሪያሊዝም እንግዲህ አንዱ አርሰናል ማንቸስተር ነው። ዲኤስቲቪ ምን ያህል ታክስ እንደሚከፍል አላውቅም፣ ግን እንዲህ ያሉ ይሄ በጣም አትሞስት በጣም የቅንጦት ተደርጎ ነው ለአፍሪካ ለኢትዮጵያ አይደለም ለአፍሪካ መታየት ያለበት ነው። ግን ደግሞ እነሱ ከፍተኛ የሆነ የማርኬቲንግ ግፊት እና ጫና አድርገው በገንዘብ ኃይላቸው ኤክስፐርትን በማሰማራት የሀገርህን ባህል በማደግ ላይ ያለውን ካልቸርህን የራስህን ይደፈጥጡታል ነው እና ቅድም እንዳልኩህ የባንክ የኢንሹራንስ እና የሌሎች ካምፓኒዎች ሲኢኦ ሁሉ ሳይቀር ለአርሰናል እና ማንቸስተር ጨዋታ እጅ ሰጥተው ስፖንሰር ሲያደርጉት ያለ ኢሪስፖንስብል ነው። ይኸውልህ አሁን ምን እያደረጉ እንደሆነ ራሱ እነሱ አልተገነዘቡም። ይሄ ባንዳነት ነው ነው ኦኬ፣ ባንዳነት ነው። ለባህል ኢምፔሪያሊዝምን ስፖንሰር ማድረግ ማለት ያው በእጅ አዙር ገንዘብ ይቀበላሉ ወይም የሚቀበሉበት መንገድ አለ ነው። ዴርፎር ይሄ መታረም በፍጥነት መታረም አለበት ነው። ለመሆኑ የኢትዮጵያ ምሁራን የምጠይቀው ነገር አለ፣ ተማሪዎችን የምጠይቀው ነገር አለ። በሀገሪቱ ውስጥ የሚታዩ ስንክሳሮች ኋላ ወድለው ለሀገር ፈተና ልንፈታቸው የማንችላቸው እንዳይሆን በእንጭጩ መቅጨት የለብንም ወይ? እና የኢትዮጵያ ምሁራን ጥናትም አለ፣ ብዙ ተመራማሪዎች አሉ። እና መለስ ዜናዊ አንድ ጊዜ የኢትዮጵያ ጥናት የሐዋሳ ሐይቅ አሳ የአይኑ ቀለም ቀይ ነው ነጭ ነው የሚል ነው አለ አንድ ጊዜ። አይ ቲንክ በጣም ፋሲኔት ያደርጋል። የአይኑ ቀለም ሳይሆን አሳው እንዴት ይጠመዳል፣ እንዴት ይገኛል፣ አሳ ለመሆን ምን ምን ምግብ በልቷል፣ መቼ ነው መመገብ ያለበት የሚለው ነገር ነው መጠናት የነበረበት ነው። ስለዚህ እኔ አደራ የምለው የባንክና የኢንሹራንስ እና የካምፓኒዎች በግል ትውውቅም ጭምር የባህል ኢምፔሪያሊዝምን ስፖንሰር የምታደርጉ ከዚህ ስራ ተቆጠቡ። በፍልስፍና በእውቀት በአዳዲስ ሀሳቦች ላይ በወጣቶች የፈጠራ ሀሳብ ላይ ስፖንሰር አድርጓቸው ለሱ አድርጎ ቢኮዝ እያደር ደግሞ በቂ የሰው ኃይል እያገኛችሁ ትሄዳላችሁ። ካምፓኒዎች ብዙ ጊዜ በቂ የሰው ኃይል እያገኘን አይደለም። በዩኒቨርሲቲ ይመረቃሉ ችሎታ ያላቸውም፣ በኢንጂነሪንግ የሚመረቁት መፍታትም ብሎ መፍታት አይችሉም የሚባል ወቀሳ ሁሉ በከፍተኛ ደረጃ ይሰማል። ይህን መታደስ አለበት ነው። ሌላ የባህል ኢምፔሪያሊዝም ፊልም ነው። ለምሳሌ ዩኒቨርሲቲ አካባቢ አሁን እንጃ ያው ከዩኒቨርሲቲውም ስለወጣሁ ነው መሰል፣ ግን ቀደም ሲል የማስታውሰው ማታ 2 ሰዓት ላይ ፊልም ካለ ወይንም አርሰናል ማንቸስተር ጨዋታ ካለ የዩኒቨርሲቲውን ስም መጥቀስ የለብኝም፣ ግን የዩኒቨርሲቲው ላይብረሪ የኮሌጅ ላይብረሪ ወና ሲሆን አይኔ አይቷል መሰለኝ። ብዙ ጊዜ ምን ማለት ነገ ፈተና አለበት ትምህርቱን ነው ማጥናት ያለበት ወይስ የአርሰናል ማንቸስተር ከነ መፈጥሮ ማያውቀውን ነገ ደግሞ በቂ ምግብ የተመጣጠን ምግብ ስለመኝቱ ዋስትና የሌለው ወጣት ምን ዋስትና ኑሮ የአርሰናል ማንቸስተርን ጨዋታ በማየት ለህይወቱ ዋስትና ማግኘት ይችላል እንዴ? እና ሁል ጊዜም ዛሬ የምንሰራው ነገር ነው ለነገ ህይወታችን መሰረት የሚሆነው የሚለውን ነገር እንደ ፖሊሲ ነው። አሁን እኮ ህብረተሰቡ እምቢኝ ካለ እምቢኝ ነው ማለት አይደለም። ህብረተሰብን መግራት ያለብህ ምሁሩ፣ ፖሊሲ አውጪው፣ ቴክኖክራቱ፣ ፖለቲሽያኑ ነው። የህብረተሰብን አስተሳሰብ መቅረጽ መቻል አለበት ነው ሲሆን ማይሄን ቢያደርጉ የባህል አብዮት ያልኩህ ዛስ ህብረተሰቡን በነፍስ ወከፍ ደረጃ ብቁ ማድረግ የሚቻለው ባህላችንን አብዮታዊ በሆነ መልክ በማስረጽ ነው። ጥሩ ባህሎቻችን እንዳለ ይዘን ግን ደግሞ ወደኋላ የቀረ ለአጠቃላይ ፖለቲካል ኢኮኖሚ ተዋህዶ እና ቅንጅት እና ወደፊት መራመድ አስተዋጽኦ የሚያደርጉ የስራ የቁጠባን የንባብ ባህልን ያለምንም ርኅራሄ መሟሟት ያስፈልጋል እና ያሉንን ነገሮች ሁሉ በኪነ ጥበቡ፣ በሚዲያው፣ በጽሁፉ፣ በአስተምሮቱ ሁሉ መስበክ አለብን ነው። እና አሁን እኔ ቢሳካልኝ አዲስ አበባ ውስጥ ይሄ ሞንታርቦ አለ በመኪና ላይ ተሰክቶ ስለ ባህል አብዮት ስለ መጽሐፉ ሀሳብን ጭምር እንደው አለ እየየ እያልኩኝ እንደው ባቀልጠው ከተማውን ደስ ይለ የሚከለክለኝ ያለ አይመስለኝም። አይ ውል ዱ ኢት አረጓለሁ እላለሁ። ኢምፔሪያሊዝም መገለጫዎቹ እነኝ ናቸው። ሌላ በልብስ ለምሳሌ
ኢትዮጵያ ውስጥ የእንትን ፋብሪካ አላቸው የጫማ ፋብሪካ አላቸው ሰዎች አሉ ባላፍቶች እና ራሱ በሱ ፋብሪካ ውስጥ የተመረተውን ጫማ ማድረክ ሲገባው የብራንድ የሆነ የቱርክ ጫማ ተጫምቶ ሲያበቃ የኢትዮጵያን ይግዙ የሚል ኤግዚቢሽን ላይ ደግሞ መጥቶ እየየ ይልባል ነው which is a paradox በጣም ቆቅልሽ እኮ ሌላው መጻፎት ላይ በስፋት ያየሁት ጉዳይ ሰባት ኮኮቦችን አስቀምጧል የመጻፉ የፊት ገጽ ላይና በእነዚህ ግዚያት ላይ እነዚህ ግዚያት የሀገሪቱ ሰባት ወርቃማ ድሎቻችንን ለማመላከት ነው የሚል ሐሳብ ነበር ያነሱትና አመተምሮቶቹን ለማንሳት ያክል 1953 1966 1970 አመተምረት 1981 1983 አመተምረት የደርግ ውድቀት 1997 እንዲሁም ደግሞ 2010ን መጋቢት 24ን ጠቅሰው አንስተዋልና እነዚህ ግዚያት በሀገሪቱ የምጣኔ ሀብት እንቅስቃሴ ውስጥ ያመጡት ወይንም ደግሞ ያሳዩን ለውጥ ምንድናቸው? አዎ ምንድነው ብዙ ጊዜ እንግዲህ በርግጥ የተማርኩት ፒዩር ኢኮኖሚክስ ነው ግን ደግሞ እንደው የሀገሪን ኢኮኖሚ መረወጥ የሚቻለው የሁለቱ ብሌንድ የፖለቲካን ኢኮኖሚ ውህደት ነው ብዬ ስለማመን ነው ፖለቲካን ከኢኮኖሚካል የቀናጩ ለማጥናት ሞክራለሁ። ሶ የሀገሪቱን ኢኮኖሚ ሰንጎ ያዘው የኢትዮጵያ ፖለቲካ ነው። ለምንድን ነው ፖለቲካችን እስካሁን ያሰመረው ከተባለ ፖለቲከኛ ስለሌለ ፖለቲከኛ ልብሰ ፖለቲከኛ ይኖራል ግን ሪል እንደ ጀኒዩን የሆነ ፖለቲከኛ ከሌለ የሚባል ታውቃለህ ኢትዮጵያ ውስጥ ለምሳሌ እንግሊዝ ሀገር ዊንስተን ቸርችል የሚባል ፖለቲከኛ ነበር ጀኒዩን ፖለቲሽያን እና እንደውም አንድ ጊዜ ከሁለተኛው ዓለም ጦርነት በኋላ የታውቃለህ ታሪኩን ሰምተህ ይሆናል ሁለተኛው ዓለም ጦርነት ነው ከናዚ ወረራ ሀገሩን ለማዳን ከፍተኛ አመራር የሰጠ ሰው ነው ያዳነ ሰው ነው እና ከሁለተኛው ዓለም ጦርነት በኋላ ግን ለምርጫ ተወዳድሮ ተሸነፈ እና ረዳቱ የምርጫውን ውጤት እንዲያመጣለት እየጠበቀ ነበር ቸርችል ቢሮ ውስጥ ናው ረዳቱ ሚስተር ፕራይም ሚኒስተር ናው ዘ ብሪቲሽ ፒፕል ሃቭ ቮትድ ባይ ሴይንግ ፎር አናዘር ለሌላ ሰው ግን ዩ አር ስቲል አወር ሄሮ እንግሊዝ ህዝብ ድምጡ ለሌላ ሰው ሰጥቷል አንተ ግን ሁሌም ጀግናችን ነህ እና ቸርችል ያንን ሁሉ ዋጋ ከፍዬ ለሀገሬ እንዴት የእንግሊዝ ህዝብ ደግመኝ አልመረጠኝም ብሎ አላኮረፈም ፖለቲካን ሰርቶ እንደገና ተመረጠ አየህ ሃው ፋር ጂኒስቲ ማለት ይሄ ነው ጂኒስነት ይሄ እኮ ኢትዮጵያ ውስጥ ይህን ሁሉ ዋጋ ከፍዬ እንዴት እንዲደረጋለሁ ብዬ ብሎ በህዝቡ ላይ ሲያንጎራጉር ነው የምታየው ህብረተሰብ ቢሳሳት እንኳን ህብረተሰብ በመሰረቱ ሁሌም ትክክል ነው ተብሎ ይታመናል ህዝብ ቢሳሳትም ትክክል ነው እና ከህብረተሰብ ጋር አትጋጭም እና ቶለሬት ማድረግ አለብህ ነው ስለዚህ የኢትዮጵያ ውስጥ ባለፈው 60 አመት ፖለቲከኛ አልነበረም በንግግር ችሎታቸው በጽሁፎቻቸው ፖለቲከኛ ሊመስሉ ይችላሉ ግን ጀኒውን የሆነ እንትን ያስፈልጋል ፖለቲከኝነት ያስፈልጋል ለህዝብና ለሀገር የመቆም ነገር ያስፈልጋል ይሄንን ላክ በማድረጋችን ይኸው 60 አመት እንታመስ ኖርን ኢኮኖሚያችን እንዴት እየተወገረገረ መጣ ነው በተለያየ ጊዜ መንግስት ሲለዋወጥ የኢኮኖሚ ሲስተሙ እየተለዋወጠ እና በንጉሱ ጊዜ እኮ የግል ባለሀብትነት እያንሰራራ ነበር ይባላል ደርግ መጥቶ ሲወርሳቸው የግል ባለሀብት የሚባል ነገር ጠፋ እንደ ወያኔም ሲመጣ ትንሽ ሻል ያለውን ኢኮኖሚ ለገና አደባየው እየተባለ እየተበላሸ ነው ያለው ያው ለአንድ ነገር ለምሳሌ የሚባል ብሂል አለ ጊዜ ምን ያህል እየባሰ እንደመጣ በተፈሪ ማለት በእያሱ ዳቦ ነው ትራሱ ተባለ በዘውዲቱ ሙሉ ነው ሊማቱ በተፈሪ ተፈሪ ማለት አጼ ለስላሴ በተፈሪ ጠፋ ፍርፋሪ በመንግስቱ አለቀ ወጣቱ በኢህአደግ ነው መደመር አይደለም መቀነስ ሆነ ያኔ ሰራተኛ በግፍ ይቀነስ ነበር ምክንያቱም ያኔ አብዛኛው ቀጣሪ መንግስት ስለነበረ እና በካፒታሊዝም ስርዓት ነው ከዚህ በኋላ ምን ከተለው ተብሎ ወደ ግል ባለሀብትነት ሲስተም የተከደበት ጊዜ ነበርና አስተውሳለሁ ሰው በጣም ቀነስ ነበር ከየመስሪያ ቤቱ አላግባብ ሰው ተሸክሞ ነው የተባሉ የመንግስት ተቋማት የመንግስት ለማድረግቶች ሁሉ በከፍተኛ ደረጃ ሰው ሲቀነስ ነበር እና አሁን ደግሞ ምን እንል ይሆን አሁን በአብይና ብልጽግና መንግስት ላይ ያንዳንዳቸው ያንጎራጎረ ነው አይደለም እኔም ብለው ወደፊትስ አብይና ብልጽግና ይሻል ነበር እንል ይሆን ነው ምሰገው እንል ይሆን
እና አንዳንድ ጊዜ ወቀሳዎቻችን በልኩ ማደግና እያንዳንዳችን የራሳችን የቤት ስራ መውጣት ያለብን ይመስለኛል ነው። እና ከነኛ ወርቃማ እድሎች ያነሳቸው እዚህ በመጽሐፉ የተጠቀሰው ለኢኮኖሚያችን ምን አስተዋጽኦ አድርጓል? ምንም አስተዋጽኦ አድርጓል ለማለት ያስቸግረኛል። ምክንያቱም ለምሳሌ አንዱን ብቻ ባነሳልህ በ1970 ዓመተ ምህረት ሶስተኛ ወርቃማ እድል ነው ብዬ ያስቀመጥኩት ሌተናል ኮሎኔል አጥናፉ አባተ የደርጉ ምክትል ተቀዳሚ ሊቀመንበር ከመንግስቱ ኃይለማርያም በኋላ ሁለተኛ ሰው ማለት ነው። ዩጎዝላቪያ ሄደው ሰውየው ሲመለሱ ምን ሀሳብ አቀረቡ? በደርግ ኮንግረስ ላይ ከሀገራችን ተጨባጭ ሁኔታ ከሃይማኖት ከባህል አኳያ ይህ ሶሻሊዝም አያስኬደድም፣ እኛን የሚያዋጣን ቅይጥ ኢኮኖሚ ነው በማለታቸው በዚህ ሰዓት እንዴ ሶሻሊዝምን ተቃርኖ ይቆማል? ከማን ጋር እያበረው አጥናፉ ተብሎ ከስብሰባ መሀል ተወስደው የተረሸኑት እና ግን ከ11 ዓመት በኋላ ይመስለኛል ኮሎኔል መንግስቱ ኃይለማርያም ቅይጥ ኢኮኖሚን አወጁ። በ1982 ሊወድቁ አንድ አመት ሲቀራቸው ታዲያ የአጥናፉን መቅዘፊያ ለምን አስፈልጉ ነበር? የባህል ኢምፔሪያሊዝምን በመዋጋት ሂደት ውስጥ ለእኛ ሀገር ያን ያክል ቀላል ይሆናል ወይ? የባህል ኢምፔሪያሊዝምን መዋጋት ወይም ደግሞ ለማስቀረት የሚደረግ ሙከራ ቀላል ሊሆን ይችላል ወይ? ይህንን የምሎት ለምንድን ነው? ኢኮኖሚያችን በውጭ የተራድኦ ተቋማት ላይ መሰረት ያደረገ ጥገኛ ኢኮኖሚ ነው። የግብርና መር ላይም ደግሞ ኋላ ቀር ግብርናን መሰረት ያደረገ ነው እና በዓለም አቀፉ ማህበረሰብ ዲፕሎማሲያችንንም ጭምር ሊያሻክረው አይችልም ወይ? እና ሀገሪቷ ያላትን ሀብት በቅጡ ሳታንቀሳቀስ ከላይ ከላይ ኢንዱስትሪ ፓርክ መናፈሻ እያልክ በነገራችን ላይ ከወያኔ ጋር ሰላምም እርቅም አይሰራም። ጦረኛ ሆኜ አይደለም። የትግራይ ወጣት ዲሞክራሲ አይወድለትም እንዴ? በተፈጥሮ ህወሓት ዲሞክራት ድርጅት አይደለም።